ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾች እንደምን አላችሁልን? ከሐረሪ ቴሌቪዥን የሰዓቱን ዜናችንን በቀጥታ ስርጭት ወደ እናንተ እናደርሳለን። ከዜናዎቹ ጋር ሲሳይ ዘሪው ነኝ። በቅድሚያም ክልላዊ ዜናዎች። በሐረሪ ክልል የተገኙ ውጤቶችን በማስቀጠልና ክፍተቶችን በማረም የህዝብን ተጠቃሚነት ለማሳደግ በትኩረት ይሰራል ሲሉ የሐረሪ ክልል ርዕሰ መስተዳደር ክቡር ኦርዲን በድሪ ገለጹ። ሰምስተዳድሩ በክልሉ በቀጣይ ወራት የሚከናወኑ ዋና ዋና የትኩረት አቅጣጫዎች በሚመለከት እንደተናገሩት በክልሉ በየዘርፉ እየተሰሩ የሚገኙ አበረታች ስራዎችን በማስቀጠልና ክፍተቶችንም ለማረም በትኩረት ይሰራል ብለዋል። ዝርዝር አለን። በሐረሪ ክልል የተገኙ ውጤቶችን በማስቀጠልና ክፍተቶችን በማረም የህዝብን ተጠቃሚነት ለማሳደግ በትኩረት እንደሚሰራ የክልሉ ርዕሰ መስተዳደር አቶ ኦርዲን በርዲ ተገልጸዋል። ርዕሰ መስተዳደሩ በክልሉ በቀጣይ ወራት በሚከናወኑ ዋና ዋና የትኩረት አቅጣጫዎች በሚመለከት እንደተናገሩት በክልሉ በየዘርፉ የተሰሩ የሚገኙ አበረታች ስራዎችን ማስቀጠልና ክፍተቶችን ለማረም በትኩረት መስራት ያስፈልጋል ብለዋል። በዋናነትም ብቁ፣ ነጻና ገለልተኛ ተቋማትን በመገንባት የመንግስት አስተዳደርና አገልግሎትን አሰጣጥን ለማሻሻል በልዩ ትኩረት መንቀሳቀስ ይገባልም ብለዋል። ፕሮጀክቶችን በፍጥነትና በጥራት ከማጠናቀቅ አንጻርም ባለፉት ወራት የተከናወኑ አበረታች ስራዎች ማጠናከር እንዲሁም የተጀመሩ የቱሪዝም ልማት ስራዎች እንዲጠናከሩ ማድረግ አስፈላጊ መሆኑን አንስተዋል። የልማት ትሩፋት የከተማ ግብርና ስራዎችን ማጠናከር እንዲሁም የግብርና ምርትና ምርታማነት ለማሳደግ የተሰሩ የሚገኙ ስራዎችም የላቀ ትኩረት መስጠት እንደሚገባም ጠቁመዋል። እንዲሁም ህገወጥ ግንባታና የመሬት ወረራ ላይ የህግ የበላይነት የማስከበር ስራ በቅንጅት መስራት እንደሚገባ የገለጹት ርዕሰ መስተዳድሩ በተለይም የግንባታ ፍቃድና ቁጥጥር የተጀመረውን ስራ የማጠናከርና ህገወጥ የጎዳና ላይ ንግድን ስርዓትን የማስያዝ ስራዎችን በልዩ ትኩረት እንደሚሰራም ገልጸዋል። ኢንቨስትመንት ለማነቃቃት የተጀመረውን ስራ አጠናክሮ የማስቀጠልና የማዕድን ሀብትን በአግባቡ የማስተዳደር ስራ በትኩረት ይሰራልም ብለዋል። የከተማ ጽዳትና ውበት ስራን የማጠናከር እንዲሁም ለእግረኛ መንገድ አገልግሎት እንዲውሉ ክፍት የተደረጉ ቦታዎችን ለእግረኛ ምቹ የማድረግ ስራም ትኩረት መስጠት ይገባልም ብለዋል። ህብረተሰቡ የሚያነሳቸውን የአገልግሎት አሰጣጥና የመልካም አስተዳደር ችግሮች ለመቅረፍና ብልሹ አሰራር የመከላከል እንዲሁም የመንግስት አስተዳደርና አገልግሎት አሰጣጥ ማሻሻያን ተግባራዊ ለማድረግ ርብርብ ይደረጋልም ብለዋል። የህብረተሰቡን የመኖሪያ ቤት ችግር ለመቅረፍም በጥና የተደገፈ ስራ እንደሚሰራ ጠቅሰው የኑሮ ውድነት ጫና ለመቀነስ እየተሰሩ የሚገኙ ስራዎች እንደሚጠናከሩም ነው የገለጹት። ህብረ ብሔራዊ ወንድማማችነት፣ እህትማማችነትና አንድነትን በማጽናት የክልሉን ሰላም የማስጠበቅ ስራን በትኩረት እንደሚሰራም ገልጸዋል። ዘንድሮ በሐረር ከተማ የሚከበረው 26ኛው ዓለም አቀፍ የሐረር ቀን በተሳካ ሁኔታ እንዲከበርም ይሰራልም ብለዋል። በሐረሪ ክልል ከታክሲ ትራንስፖርት አገልግሎት አሰጣጥ ጋር ተያይዞ የሚስተዋሉ ህገወጥ ችግሮችን በመቅረፍ የታክሲ ባለ ንብረቶች ማህበራት በትኩረት ሊሰሩ እንደሚገባ የክልሉ ትራንስፖርትና መንገድ ልማት ቢሮ አስታወቀ። ቢሮው የታክሲ ትራንስፖርት አገልግሎት የሚሰጡ የባለ 3 እግር ተሽከርካሪ ባለ ንብረቶችና አሽከርካሪዎች ጋር በታክሲ አገልግሎት አሰጣጥ ዙሪያ ተወያይቷል። ይህን ውይይት ደግሞ ባልደረባችን ቤተልሔም ደሴ እንደሚከተለው ታቀርበዋለች። የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ ከክልሉ ፖሊስ ኮሚሽን ትራፊክ ፖሊስ ክፍል ጋር በጋራ በመሆን የታክሲ ትራንስፖርት አገልግሎት ከሚሰጡ የባለ 3 እግር ተሽከርካሪ ባለ ንብረቶችና አሽከርካሪዎች ጋር በማህበር ተደራጅቶ መስራት በሚቻልበት ዙሪያ ውይይት አድርጓል። የቢሮው ኃላፊ ወይዘሮ ጠይባ አብደላ በወቅቱ እንደተናገሩት በከተማ ታክሲ አገልግሎት አሰጣጥ ዙሪያ የሚስተዋሉ ህገወጥነቶችንና ብልሹ አሰራሮችን ተከላክሎ ለህብረተሰቡ ፍትሃዊና ሰላማዊ የትራንስፖርት አገልግሎት ለመስጠት የታክሲ ባለንብረቶች በማህበር መደራጀት የላቀ ፋይዳ አለው። እያንዳንዱ የባለ 3 እግር ተሽከርካሪ ባለንብረት በሚፈልገው ማህበር ውስጥ አቅፎ አገልግሎት መስጠት ግዴታ መሆኑንና በነባሮቹ ማህበር በመካተት ወይም መመሪያን በመከተል በአዲስ ማህበር መደራጀት እንደሚችሉ ገልጸዋል። በአዲስ ማህበር መደራጀት ለሚፈልጉ ባለንብረቶች ቢሮ ከቀጣይ ሳምንት ጀምሮ ምዝገባ ማካሄድ እንደሚጀምርና እንዲደራጁ አስፈላጊውን ድጋፍ እንደሚያደርግም አብራርተዋል። ኃላፊው አክለውም ቢሮ ባለንብረቶችን በማህበር አደራጅቶ ብቻ የሚተው ሳይሆን ማህበራት ተጠናክረው በመመሪያ መሰረት የአባላትን መብትና ግዴታ ከማስጠበቅ በተጨማሪ ፍትሐዊና ህጋዊ አገልግሎት እንዲሰጡና እንዲያስተዳድሩ ድጋፍ እንደሚያደርግ ጠቁመዋል። የመድረኩ ተሳታፊ ባለንብረቶች በበኩላቸው በማህበር መደራጀቱ እየፈተኗቸው የሚገኙ ችግሮችን ለመቅረፍ አስፈላጊ መሆኑን ገልጸዋል። በመድረኩ ከተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ የተሰጠ ሲሆን የቢሮው ኃላፊ ፖሊሶች፣ የትራፊክ ፖሊሶችና ከ600 በላይ ባለንብረቶችና አሽከርካሪዎች መገኘታቸውን ከስፍራው ያገኘነው መረጃ ያሳያል። እንቀጥላለን ተመልካቾች።
በሐረሪ ክልል ከማዕደን ልማት ዘርፍ የሚገኘውን ገቢ ለማሳደግ በትኩረት እየሰራ መሆኑን የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ አስታወቀ። በክልሉ የማዕድን በሚካሄድባቸው አካባቢ የተካሄዱ የመሬት ህገወጥ የመሬት ወረራና ህገወጥ ግንባታን የመከላከል ስራዎች እየተካሄዱ እንደሚገኝ ቢሮ አገልጿል። ዘገባውን ባልደረባችን ሄኖክ ግርማ እንደሚከተለው ያቀርባል። በሐረሪ ክልል ከማዕድ ለማዘርፍ የሚገኘውን ገቢ ለማሳደግ በትኩረት እየተሰራ መሆኑን የክልሉ ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ አስታወቀ። የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ኃላፊ አቶ ኢስማኤል ዩሱፍ ለክልሉ ብዙሃን መገናኛ ኤጀንሲ እንዳስታወቁት በክልሉ የማዕድን ዘርፉን ለማነቃቃት የሚያስችሉ ስራዎች ትኩረት ተሰጥቷቸው እየተካሄዱ ይገኛሉ። በአሁኑ ወቅት በአገሪቱ ከአምስቱ የኢኮኖሚ ማሻሻያ ፕሮግራሞች የትኩረት መስኮች መካከል የማዕድን ዘርፍ ልማት አንዱ መሆኑን የገለጹት የቢሮ ኃላፊ ዘርፉ ከሚሰጠው ኢኮኖሚያዊ ጠቀሜታ አንጻር ባለፉት አመታት በክልሉ በተለያዩ ችግሮች ምክንያት በአግባቡ ማልማት ያልተቻለ መሆኑን አስታውሰዋል። ባለፉት ጊዜያት በጣም ችግሮች አሉ፣ ቻሌንጆች አሉ በዚህ ዘርፍ ላይ ያለው። ከዚህ አኳያ አንዱ ከህገወጥነት ጋር ተያይዞ ማዕድን ኤሪያዎች የመንግስት ናቸው፣ ማዕድን ያለበት ኤሪያ። ስለዚህ ባለፉት አመታት በዘርፉ ላይ የተሰማሩትን ቦታ የተሰጥቷቸው ትልልቅ ክሬሸር ማሽኖች አስገብተው የሚሰሩ አሉ። አሁን ባለፉት ግን በተወሰነ አመታት ያንን ስራም የቆመበትና ህገወጥ ግንባታ ብዛ አካባቢ ላይ የተሰራበት አትሊስት ማሽኖችም ላይ ጉዳት የደረሰበት ሁኔታ ነው ያለውና ዘርፉ ላይ የተሰማሩ ባለሀብቶችም ያንን ኢንተርፕራይዞችም አሉ ተደራጅተው የሚሰሩ ከዛም ስራውን ያቋረጡበት ሁኔታ ነው ያለው። የክልሉ መንግስት ዘርፉን ለማነቃቃት በሰጠው ልዩ ትኩረትም በዘርፉ ይስተዋሉ የነበሩ ችግሮችን ለመቅረፍ የሚያስችሉ ግብረ ኃይል በማቋቋም የማዕድን ልማት አካባቢዎችን ከተለያዩ ሰው ሰራሽ ጫናዎች ነጻ የማድረግ ጅምር ስራዎች ውጤት እያመጡ ይገኛሉ ብለዋል። በዚሁም በክልሉ የማዕድን ልማት በሚካሄድባቸው አካባቢዎች ላይ ህገወጥ ግንባታና የመሬት ወረራዎችን በፈጸሙት አካላት ላይ ህጋዊ የማስተካከያ እርምጃዎች እየተወሰዱ ይገኛሉ ብለዋል። ሁለት ኮሚቴ አቋቁመናል። አንዱ የመከላከል ስራ የሚሰራ ኮሚቴ፣ ሁለተኛ ደግሞ ችግር የሚፈጠሩ ነገሮችን በህግ ተጠያቂ የማድረግ ስራ የሚሰራ በጠቅላይ አቃቢ ህግ የሚመራ ነው። ይህኛው ደግሞ የህግ በላይነቱን የሚያስከብር በሰላምና ጸጥታ ቢሮ በኩል ሁለት አይነት ኮሚቴ በጋራ አቋቁመን ኮሚቴው ቴክኒካል ኮሚቴም ያለው ሌላው ደግሞ ከላይ ፖለቲካሊ ይህንን የሚመራም በቢሮ ኃላፊዎች የሚመራ ኮሚቴ አቋቁመን ነበረ። እዛ ዝርዝር እቅድ አዘጋጅተን ወደ ስራ የገባንበት ሁኔታ ነው ያለው። አቶ ስማኤል አክለውም በማዕድን ልማት ዘርፍ የተሰማሩ የመደበኛ ደረጃጀቶችን ተጠቃሚነታቸውን ለማስፋት ወደሚያስችል ህጋዊ ስርዓት ውስጥ የማስገባት ስራ እየተሰራ መሆኑንም ጨምረው ገልጸዋል። እዛ አካባቢ ያሉ ወጣቶችን አዋይተናል። ኢንፎርማሊ ይሰራሉ። በቃ ህጋዊ ባልሆነ መልኩ እነሱም ተጠቃሚ አይሆኑም። ግን በተለያየ ከእነዚህ ከደላሎችም ጋር አራተኛ አካባቢ ጋር ተሳስሮ የሚሰራ እንትኖች አሉ። እነዚህ ኢ መደበኛ የሆኑ እዛ ላይ የሚሰሩትን ሁሉም አዋይተን ወደ አደረጃጀት እንዲመጡ፣ ኢ መደበኛ የነበረው ወደ መደበኛ አደረጃጀት መጥተው በእኛ ኢንተርፕራይዝ እንዲደራጁ ስማቸው ኖሮ ለይተን አዋይተናል። እናደራጃለን፣ ራሳቸውን ደግሞ እዛ ላይ እንዲሰሩ እናደርጋለን። በቀጣይም የማዕድን ልማት ዘርፍ ከስራ እድል ፈጠራና ከሚሰጠው ኢኮኖሚያዊ አበርክቶ አኳያ ከዘርፉ የሚገኘውን ገቢ ለማሳደግ በቅንጅትና በትኩረት እየተሰራ መሆኑን ጠቁመዋል። ኢኮኖሚ ባሻገርም ወጣቱም ተጠቃሚ ይሆናል ማለት ነው። በተደራጀ መልኩ መንግስት ድጋፍ እያደረጋቸው ኢቭን የአቅም ችግር ካለባቸው ራሱ እኛ አደራጅተን መንግስታዊ ድጋፍ እንዲያገኙ ከብድርም ጋር ተያይዞ የሚያስፈልጉ በተለመደው ሳይሆን ማሽነሪም የሚያስፈልግ አይነት ድንጋዩን ለመስበር ራሱ እኛ ቴክኖሎጂ ከብድር ጋርም ተያይዞ ድጋፍ እየተደረገላቸው ወለድ ነጻ የሆነ የብድር አገልግሎትም ከማይክሮ ፋይናንስ ጋር የተነጋገርነው ማሽን ተገዝቶላቸው በዛ ደረጃ የሚሰሩበትን ቴክኖሎጂንም እዛ አካባቢ ላይ የምናመጣበትና የተሻለ ለክልሉም ገቢ የሚያስገኝ ኢኮኖሚያችንን ደግሞ የበለጠ የሚያፋጥን ከማድረግ አኳያ በዛ ደረጃ ትኩረት ሰጠን እየሰራን ያለ ነው። አልሚ ባለሀብቶች በክልሉ ያለውን ምቹ ሁኔታ ተጠቅመው በዘርፉ መዋለ ንዋያቸውን ቢያፈሱ የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግላቸውም አቶ እስማኤል አረጋግጠዋል። ባለሀብቱን ደግሞ ተጠቃሚ የሚሆንበት እዛ ላይ አካባቢ ቴክኖሎጂ ነው የሚጨምር። ቅድም ያስቀመጥኩት ማሽነሪዎች ትልልቅ በጣም ዘመናዊ ማሽኖች አሉ። ይህንን ማዕድን ፕሮሰስ የሚያደርጉ ከልማት ባንክ ጋር መሆንን ከቀረጥ ነጻ ማሽኖችን የሚያመጣበት ሁኔታ አለ። ስፔሲፊኬሽኖችን እኛ በእኛ በኩል እየተዘጋጀ ባለሀብቱ ወደዚህ የሚመጣ ከሆነ የቦታ ችግር የለም። ቦታም የሚሰጥበት ሁኔታ ስለነበረ ነው እዚህ ቢመጡ የበለጠ ሀገራቸውንም ራሳቸውንም ተጠቃሚ ያደርጋሉ የሚል ወጣቱንም ኢኮኖሚ የክልሉ ኢኮኖሚ ከማንቀሳቀስ አኳያ
ትልቅ አስተዋጽኦ ማበርከት ይችላል እና ወደዚህ ቢመጡ እኛ ጋር በራችን ክፍት ነው። በሐረሪ ክልል በጥናት የተረጋገጠ 9 የማዕድን አይነት የሚገኝ መሆኑን ከክልሉ ኢንተርፕራይዞችና ኢንዱስትሪ ቢሮ ያገኘነው መረጃ ያመለክታል። ተጠላናለ ተመልካቾቻችን የተከታተላችሁ የምትገኙት ካራይ ቴሌቪዥን የሰዓቱ ዜናችን ነው በቀጥታ ስርጭት። አሁን ደግሞ ካግራ ቀፍ ወዳገኘናቸው ወሬዎቻችን አልፋለን። የኢትዮጵያን ግብርና በማዘመንና መዋቅራዊ ሽግግርን በማረጋገጥ የምግብ ሉዓላዊነቷን ለማስከበር በትኩረት እየሰራች ነው ሲሉ የግብርና ሚኒስትሩ ዶክተር ግርማ አማንቴ ገለጹ። ይህ በእንዲህ እንዳለ ደግሞ የቀድሞ ተዋጊዎችን የመመገቢያ ስልጠናና የመኝታ አገልግሎት ለመስጠት የሚያስችሉ ተግባራት መለየታቸውን የብሔራዊ ተሐድሶ ኮሚሽን ገልጿል። እነዚህና ሀገር አቀፍ ወሬዎች ደግሞ በባህር ጠንከር አማካኝነት በተከታይነት ይቀርባሉ። ኢትዮጵያ ግብርናን በማዘመንና መዋቅራዊ ሽግግርን በማረጋገጥ የምግብ ሉዓላዊነቷን ለማስከበር በትኩረት እየሰራች ነው ሲሉ የግብርና ሚኒስቴር ግርማ አመንቴ ገለጹ። በአፋር ክልል የግብርና ሽግሽግ ፍኖተ ካርታ ትውውቅ መድረክ እየተካሄደም ይገኛል። ፍኖተ ካርታው ግብርና ሚኒስቴርና የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት በመተባበር ነው ያዘጋጁት። በመድረኩ የአፋር ክልል ርዕሰ መስተዳድር አወል አርባ፣ የግብርና ሚኒስቴር ግርማ አመንቴ፣ የመስኖና ቆላማ አካባቢዎች ሚኒስቴር አይሻ መሐመድና ሌሎች የዘርፉ ባለድርሻ አካላት ተገኝተዋል። ግርማ አመንቴ ኢትዮጵያ ግብርናን ለማዘመንና መዋቅራዊ ሽግግርን በማረጋገጥ የምግብ ሉዓላዊነትን ለማስከበር እየሰራች ትገኛለች ብሏል። ከውጭ የሚገባን ምርትን የሚተካና ለውጭ ገበያ የሚሆን ምርት ከማምረት ባለፈ ግብርናውን ከበሬ ትከሻ በማውረድ በሜካናይዜሽን ለማዘመን እየተሰራ መሆኑን አስገንዝቧል። አክለውም ግብርናው ከክረምት ዝናብ ጥበቃ በማላቀቅ የግብርና መዋቅራዊ ለውጥ ለማምጣት በትኩረት እየተሰራ መሆኑን ነው ያነሱት። ለዚህም የግብርና ሽግግር ፍኖተ ካርታዎች ተሰናድተው በተለያዩ ክልሎች ተግባራዊ እየሆኑ ነው ያሉት ሚኒስተሩ፣ ዛሬ በአፋር ክልል ይፋ የሆነው ፍኖተ ካርታ የዚሁ አካል ነው ብሏል። አፋር ክልል ያለውን እምቅ አቅም ተጠቅሞ ውሃና መሬትን ማገናኘት እንደሚገባም ገልጿል። በፍኖተ ካርታው በዋናነት መኖ በስፋት ማምረት፣ የመስኖ ስንዴ ማልማትና አትክልትና ፍራፍሬ ላይ አበረታች ውጤት ማምጣት የሚያስችል እቅድ ተይዟል ነው ያሉት። አወል አርባ በበኩላቸው ክልሉ ሰፊ የግብርና አቅም የተፈጥሮ ጸጋ ያለው በመሆኑ ሀብቱን ተጠቅሞ የአርብቶ አደሩን ህይወት ለማሻሻል የግብርናው ሽግግር ፍኖተ ካርታው ወሳኝ ለውጥ እንደሚያመጣም ተናግሯል። የክልሉ የግብርና ሽግግር ፍኖተ ካርታ ውጤታማ እንዲሆንም የሚመለከታቸው ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ አቅርበዋል። የቀድሞ ተዋጊዎች የመመገቢያና ስልጠናና የመኝታ አገልግሎት ለመስጠት የሚያስችሉ ተግባራት መለየታቸውን ብሔራዊ ተሐድሶ ኮሚሽን ገለጸ። ኮሚሽኑ በማህበራዊ ትስስር ገጹ እንዳመለከተው በመቀሌ በመክክር ላይ የነበረው የመልሶ ማቋቋም ባለድርሻ አካላት ቡድን የተመረጡ የምዝገባ ጣቢያዎች ጎብኝቷል። የብሔራዊ ተሐድሶ ኮሚሽን በመጀመሪያው ዙር ከትግራይ ክልል መልሶ የማቋቋሚያ የብሔራዊ ተሐድሶ ኮሚሽን በመጀመሪያው ዙር ከትግራይ ክልል መልሶ የሚያቋቁማቸው የቀድሞ ተዋጊዎች ምዝገባ ለማካሄድ የስነንቦና ድጋፍና የተሐድሶ ስልጠናዎች ለመስጠት እንዲቻል ከተለያዩ 5 ማዕከላት ውስጥ የአጉላና እዳግ ሐሙስ ማዕከላት ተገኝተውበታል። በጉብኝቱ ማዕከላቱ በየዙሩ ለሚገቡ የቀድሞ ተዋጊዎች የመመገቢያ ስልጠናና የመኝታ አገልግሎት ለመስጠት የሚያስችሉ ምቹ ሁኔታዎችና በአጭር ጊዜ መስተካከል የሚገባቸው ተግባራት መለየታቸውንም ታይቷል። በቀጣይም ሊከናወኑ በሚገባቸው ተግባራት ላይም የጋራ መግባባት ላይ መደረሱን የኮሚሽኑ መረጃ አመልክቷል። የብሔራዊ ተሐድሶ ኮሚሽን ኮሚሽነር ተመስገን ጥላሁን በመሩት ቡድን የኮሚሽኑ የክልሉ አመራሮች እንዲሁም የአፍሪካ ህብረት ተወካዮች ተገኝተዋል።
የክረምት ዝናብ ተጠቃሚዎች በክረምት ወቅት የሚያገኙት መደበኛና ከመደበኛ በላይ ዝናብ ለግብርናው ታያጅ ስራዎች መልካም አጋጣሚ የሚፈጥር መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። ኢንስቲትዩቱ የበልግ አየር ሁኔታ ትንበያ ግምገማና የመጪው ክረምት የአየር ትንበያ አስመልክቶ ከባለድርሻ አካላት ጋር በዛሬው ዕለት በአዳማ ከተማ ምክክር አካሂዷል። የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ እንደገለጹት በመጪው የክረምት ወቅት የክረምት ዝናብ ተጠቃሚ የሆኑ የኢትዮጵያ ክፍሎች መደበኛና ከመደበኛ በላይ ዝናብ እንደሚያገኙ የአየር ትንበያው መረጃ ያሳያል። ክረምቱ በምድር መቀነት ወይም ኢኩዌተር አካባቢ ባለው የፓሲፊክ ውቅያኖስ በሚከሰተው ከአማካይ በላይ ቅዝቃዜ ወይም ላኒና ምክንያት መደበኛና ከመደበኛ በላይ እንዲሁም በተወሰኑ አካባቢዎች ቅጽበታዊ ጎርፍ ሊከሰት እንደሚችልም አመላክቷል። የክረምት ዝናብ ተጠቃሚ በሆኑ የኢትዮጵያ ክልሎችም ለግብርና፣ ለውሃ ሀብትና ለግጦሽ መልካም አጋጣሚ የሚፈጥር መሆኑን ተናግሯል። ለመካከለኛውና የተወሰኑ የኢትዮጵያ ክፍሎችም መደበኛ የሆነ ዝናብ ሲያገኙ፣ በተወሰኑ የአገሪቱ አካባቢዎች ከፍተኛ ዝናብ፣ ቅጽበታዊ ጎርፍ ሊከሰት ስለሚችል ጥንቃቄ ማድረግ ያስፈልጋል ነው ያሉት ዋና ዳይሬክተሩ። በውይይቱም ተሳታፊዎቹ በበኩላቸው ኢንስቲትዩቱ በዘመናዊ ቴክኖሎጂ በመታገዝ የሚሰጠው የቅድመ ማስጠንቀቂያ መረጃ አደጋን ለመቀነስ አስተዋጽኦ ያለው ተግባር መሆኑን ገልጸው ይህ ተግባርም ተጠናክሮ ሊቀጥል እንደሚገባ አስገንዝበዋል። ክብራትና ክብራን ተመልካቾች ከሐረሪ ቴሌቪዥን በቀጥታ ስርጭት ወደ እናንተ ሲደርሱ የነበሩት የሰዓቱ ዜናዎቻችን እነዚህን ይመስሉ ነበር። ከመላው የስርጭት ባለሙያዎች ጋር ዜናዎቹን መራሁኝ ሲሳይ ዘሪሁን ነበርኩኝ። ጤና ይስጥልኝ።